ዛሬ እዚህ አቃቂ ከባቢ የምናየው ኢንዱስትሪያል ኮምፕሌክስ የዛሬ አመት ከ2 ወር 3 ወር ገደማ መጥቻቸው ነበር። ባዶ ቦታ ነበር። የስራውን ሳቤ ቪዥን ከሰማው በኋላ እኔ የሚሰሙኝን ሐሳቦች አጋርቻቸው ነበር እና ዛሬ መጣሁት ያኔ ተወያየንበት ሐሳብና የስራው አቅጣጫ ምን እንደሚመስል ለማየት ነው። በጣም ይገርማል። በጣም ያስተነግጣል። ኢትዮጵያውያን ልክ እንደኔ ይሄንን ሂደት ከጅምሩ የመታዘብ እድል አግኝተው ቢሆን አስደማሚ ነው። የዛሬ አመት 2 ወር 3 ወር ምንም አልነበረም እዚህ ቦታ ላይ ምንም፣ ባዶ መሬት ነው። በአንድ አመት ጊዜ ውስጥ እነዚህ ያየናቸው በጣም ትላልቅ ሼዶች፣ ፕሮዳክቱ ይቅር ምርቱ ይቅር ራሱ ኢንዱስትሪያል ኮምፕሌክስ ኢንፍራስትራክቸር፣ እዚህ ውስጥ ያለው አስፓልት፣ እዚህ ውስጥ ያለው ፓርኪንግ፣ እዚህ ውስጥ ያለው የሪሰርች ዴቨሎፕመንት ቦታ፣ እዚህ ውስጥ ያለው የቴስት የሚደረግበት ቦታ፣ እንደዚህ አይነት የቡና ማቀናበሪያ መሸጫ ቦታዎች፣ ይገርማል። የኢትዮጵያ ፕራይቬት ሴክተር በዚህ ፍጥነት በዚህ ጥራት ስራ መስራት መቻል መጀመሩን ማየት መታዘብ በጣም ትልቅ ደስታ የሚሰጥ ነገር ነው። ያው የኛ እሳቤ ይታወቃል፣ በትልቁ ማሰብ። ህልመኞች ነን፣ በትልቁ እናስባለን። ግን ከትንሹ እንጀምራለን። ከትንሹ እንጀምርና እያሰናሰልና በፍጥነት ወደ ትልቁ ግባችን ደርሳለን። ህልማችን ይሄ ነው። እዚህ ስንመጣ የነበረው ሀሳብ የኢትዮጵያ ኢንዱስትሪያል ፓርክ የጀመርንበትና የሰራንበት መንገድ ችግር አለበት። ኢንዱስትሪያል ፓርኮቻችን ወደ $1 ቢሊዮን ገደማ እዳ አለባቸው። የተሰራው ስራ ይሄው ነው። ያ ነገር አይደለም። ሐዋሳ ላይ፣ ኮምቦልቻ ላይ፣ ባህር ዳር ላይ፣ አዳማ ላይ የሰራናቸው ኢንዱስትሪያል ፓርክስ አንዳንዱ 9 አንዳንዱ 10 ምናምን ሼዶች ያሏቸው ግቢዎች ናቸው። ፋብሪካውን አይደለም የገነባ ነው፣ ፓርኩን የገነባ ነው። ለፋብሪካው ምቹ የሆነው ቦታ ነው የገነባ ነው። ያ $1 ቢሊዮን እዳ ለኛ ሸክም ሆኖ ከብዶናል። አሁን ለመክፈል መቀየር አለበት። ከውጭ እዳ በማምጣት ሳይሆን በሀገር ውስጥ ማምረት ይገባናል። በምን አግባብ ነው የምናመርተው? ይዘው ደግሞ የአዳማን የቆርቆሮ ፋብሪካ ስናስመርቅ አንዱ የነበረን ንግግር ቆርቆሮ ፋብሪካ ማስመረቅ እኛ አንፈልግም፣ ቆርቆሮውን አዘምኑት፣ የሸክላ የአፈር ቅብ ሰጥታችሁ ልክ ውጭ ሀገር እንደምናየው ቅድም እንዳየነው አይነት የቆርቆሮ ሺት ማምረት ቻሉ። ያን ካመረታችሁ ቦታ ካላችሁ ትላልቅ ሀንጋር ደግሞ ስሩ። ትላልቅ ሀንጋር ከሰራችሁ መብራት ካለው፣ ቴሌኮሙኒኬሽን ካለ፣ መንገድ ካለ፣ ለዚህ ነው እኛ $1 ቢሊዮን ያወጣ ነው። ፓርኩን ከሰራችሁ በኋላ እዚያ ውስጥ የሚያስፈልጉን ፋብሪካዎች እየጨመር የኢንዱስትሪያል ፓርክ የሚባለውን ቅርጽ እናስይዛለን ነው አንደኛው። ሁለተኛው ሁላችንም እንደምናውቀው ኢትዮጵያ ውስጥ የፋብሪካ ባለቤት ነኝ ሰው ሲል አንድ ፕላንት አንድ ፋብሪካ ኦን አድርጎ ነው እንጂ እንደዚህ አይነት ኮምፕሌክስ አልተለመደም። ያው እንደምናውቀው አንድ ፕላንት ያስቀምጥና የፋብሪካ ባለቤት ነኝ ይላል። ሌላ ዓለም እናየው ግን እንደሱ አይደለም። ብዙ ፋብሪካዎች በአንድ ቅጥር ውስጥ በሚኖሩበት ሰዓት ከኢነርጂ ከኢንፍራስትራክቸር በተጨማሪ ለባለሀብት በጣም አዋጭ ናቸው፣ በብዙ መልክ አዋጭ ናቸው። ያንም ማየት ነው የምንፈልገው። ዛሬ ኤምጂ የሚባለው ኩባንያ በአንድ ዓመት ከምናምን ሰርቶ ያሳየን የኢንዱስትሪያል ኮምፕሌክስ እኛ ከሰራናቸው ፓርኮች ምንም ነገር አያንስም፣ በብዙ ነገር ይበልጣል። በሼዱ ሳይዝ ይበልጣል፣ በግቢ ውበት እንዳያችሁት ነው። ምንም ነገር አያንስም። እድሜ ብቻ ነው የሚቀረው። እድሜ ምንድን ነው? የተከሉት ዛፍ ጊዜ ይፈልጋል ማቹር ለማድረግ፣ ልክ ሌሎችን ፓርኮች እንዳየ ነው ማለት ነው። ከዚያ ውጪ ለካ በሀገር ልጆች እንደዚህ አይነት ኮምፕሌክስ መስራት ስንችል ነው $1 ቢሊዮን ተበድረን ሀገር ላይ ጣጣ ያመጣ ነው የሚለውን ትምህርት የምንወስድበትም ስራ ነው። እንግዲህ እዚህ ቦታ በማስተዋል መገንዘብ ያለብን ነገር ይህ ኮምፕሌክስ እና ከዚህ ጎን ያለው ኮምፕሌክስ ሁለቱ ብቻ ፕላስ ኦር ማይነስ የኢትዮጵያን 50% የቡና ኤክስፖርት ያደርጋሉ። ይሄ ቦታ ዛሬ ያየነው 140 ሺህ ቶን በአመት ኤክስፖርት ያደርጋል። የዚህ ቦታ የዚህ አመት እቅዱ $200 ሚሊዮን በላይ ይሄ ብቻ ኮምፕሌክስ ኤክስፖርት ያደርጋል። ይሄ ብቻ ያኛው ሲጨመር በድምሩ ከእጥፍ በላይ ማለት ነው። ይሄ በጣም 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 ትልቅ ምርታ ነው። ሁለተኛው ፔን የነበረው ቡና በጥሬው ወደ ውጭ ሀገር እየላክን ትናንሽ ነገር ቫልዩ አድ ማድረግ ስንችል
ብዙ ገንዘብ ሉዝ ያደረግን ነው። ቫልዩ አድ ማድረግ መጀመር አለብን። ሰው አለን፣ ጭንቅላት አለን፣ በፖሊሲ ድጋፍ አለ የሚል ቁጭት ነበር። ቀደም እንዳያችሁት በጣም ሞደርን የሆነ ፓኬጂንግ አላቸው። ፕሮሰስ አድርገው ቫልዩ አድ አድርገው ኤክስፖርት ያደርጋሉ። ይሄ ለኢትዮጵያ የሚጨምረው ነገር ኢምፕሎይመንት ላይ ብቻ ሳይሆን በዶላር ማመንጨት አቅም ብቻ ሳይሆን ራሱ የኛ ቫልዩ በትክክለኛ ዋጋ በገበያ ላይ እንዲውል ከፍተኛ ድጋፍ አስቻይነት ያለው ነገር ነው። የኛም ቡና ጥሬውን ገዝተው ቆላልተው በመሸጥ ብዙ ብር የሚያገኙ ሀገራት አሉ። ያን ያስቀራል ማለት ነው። ዘንድሮ ከቡና ፕላስ ኦር ማይነስ 2 ቢሊዮን ዶላር ኤክስፖርት ይጠበቃል። አምና ትልቅ ነገር አሳካን በቡና ከለውጡ በኋላ ደብል አደረግን ያልነው 1.4 ቢሊዮን ዶላር። ዘንድሮ ደግሞ በጣም ለጥጠን 2 ቢሊዮን ዶላር መግባት አለብን ይላል። ምን ማለት ነው? በዘንድሮ ብቻ 600 ሚሊዮን ዶላር እንጨምር ይላል። አምና 1.4 ነበር፣ ዘንድሮ 600 ሚሊዮን ዶላር እንጨምር ስንል የሪፎርሙ ማግስት 2011 700 ገደማ ሚሊዮን ዶላር ነው የአመቱ ኤክስፖርት። ዘንድሮ የምንጨምረው ከአምናው የምንጨምረው ብቻ ያኔ ስንጀምር ከነበረው ይተካከላል። ወይ ደግሞ ብዙ ጊዜ እንዳነሳሁት በ1996 95 ኢትዮጵያ አጠቃላይ ያላት ኤክስፖርት ተደምሮ ዘንድሮ ቡና ላይ ከአምና የምንጨምረውን አያክልም ወይም እዛ አካባቢ ነው። ይህ ትልቅ ምርታ ነው። የዘንድሮ ኤክስፖርት ትልቅ ውጤት ይጠበቅበታል። እና ከቡና አንጻር በተገቢው በሚገባን ልክ በጥራት ቫልዩ አድርገን ኤክስፖርት ማድረጋችን ብቻ ሳይሆን ከዚህ ሴክተር የሚጠበቀው 2 ቢሊዮን ዶላር ማለት ለብዙ ዓመታት 10 ዓመታት ኢትዮጵያ ኤክስፖርት ለማድረግ ያልቻለችውን የኤክስፖርት አቅም ቡናው ብቻ ይመልሳል ማለት ነው። ባለፈው እንዳነሳሁት በ1998 ከ97ቱ ግርግር ምርጫ ምናምን በኋላ ለመጀመሪያ ጊዜ ኢትዮጵያ በታሪኳ 1 ቢሊዮን ዶላር ኤክስፖርት አደረግኩላ ደግሳ ነበር፣ ፌሽታ ነበር። ትናንትና ነው ሁላችን በኛ እድሜ ማለት ነው። አሁን ከቡና ብቻ የእሱን እጥፍ እያልን ያለ ነው። አንዳንድ ሰዎች በኢኮኖሚ ረገድ እየመጣ ያለውን ነገር ካለመገንዘብ ብዙ ሲሉ ይሰማል። መሳሳት አያስፈልግም። የኢትዮጵያ ኢኮኖሚ በከፍተኛ ደረጃ እየተለወጠ ነው ያለው። በሚታወቁ ኢንዲኬተርስ ማየት ይቻላል። ጂዲፒው በአምስት ዓመት ውስጥ ደብል አድርጓል። ይሄ የዓለም መለኪያ መንገድ ነው። የኢትዮጵያ ጂዲፒ ደብል ማድረጉ ብቻ ሳይሆን በኢስት አፍሪካ ሁለተኛ የነበረው ኢኮኖሚ በሰብ ሳሃራን ትልቁ ሶስተኛ ኢኮኖሚ ሆኗል። አንደኛው ነው ይሄ። ሁለተኛ የኢትዮጵያ ኢኮኖሚ እነ ህዳሴን እነ ኮይሻን እነ ኮሪደርን ትላልቅ ፕሮጀክቶችና ስራዎች አንድም የውጭ ብድር ሳይቀበል በኮይሻም በህዳሴም እስከዛሬ አንድ ዶላር የለም። በኮሪደር አንድ ዶላር እርዳታም የለም ብድርም የለም። በውስጥ አቅም ሌብነትን ብቻ በመቀነስ የሀገርን ሀብት መልሶ በማልማት እየመጣ ያለ ውጤት ነው። እርሻውን ማየት እንችላለን። ቱሪዝሙን ማየት እንችላለን። አይሲቲ ላይ የመጣውን ቼንጅ ማየት እንችላለን። በኢንዱስትሪ የመጣውን ቼንጅ ማየት እንችላለን። በማይኒንግ በጣም አስደናቂ ነገሮች እየመጡ ነው። በሚቀጥሉት ወራት ብዙዎቹ እየተገለጡ ይሄዳሉ። በሁሉም ሴክተር በግልጽ ፖሊሲ፣ በግልጽ ስትራቴጂ፣ በፎሎ አፕ እና በአመራር እየመጣ ያለው ውጤት ኢትዮጵያ የማንሰራራት ዘመኗ ደርሷል ያልነውን ግልጥ አድርጎ የሚያሳይ ነው። የነቁ ፈጥነው ከኛ ጋር ይሩጡ፣ ያልነቁ ለመንቃት ይጣሩ። ኢትዮጵያ ማንሰራራቷ ግን የግድ ነው። አጀማመራችን፣ አካሄዳችን፣ አሰራራችን የሚያሳየው በዚያው መንገድ ነው። ትልቁን አልመን ከትንሹ ጀምረን ደግፈን መርተን ተቆጣጥረን ደክመን ውጤት እናመጣለን። እያመጣን ያለ ነው። ዘንድሮ በእድገቱ በኤክስፖርቱ አምና ከነበረው በጣም ትልቅ ለውጥ ይጠበቃል። ብዙ ጣጣ ባለበት ነው እነዚህን ትላልቅ ድሎች እያመጣን ያለ ነው። ጣጣው እየቀነሰ ኢትዮጵያውያን ነቅተው መሰብሰብ፣ መደመር፣ መተጋገዝ ደግሞ ሲችሉ እናፈጥነዋለን። እና በብዙ መንገድ በወታደራዊ መስክ የማምረት አቅማችን ኢንዱስትሪዎቻችን እያመረቱ ያሉበት መንገድ ይገርማል። ለምሳሌ ቅድም እንዳየነው የቆርቆሮ ፋብሪካ የነበረው ዛሬ ስማርት ፖል ቦሌ መንገድ የዘረጋ ነውን እዚህ የምናመርተው። ስማርት ፖል ማምረት የሚለው ሀሳብ ራሱ ከጀመን 6 ወር 8 ወር የዚህ ዓመት
ያመት ያሞላው ታሪክ ነው። ቀደም እንዳያችሁት እዚህ ይመረታል። በየቦታው ግሪን ሌጋሲ ያስፋፋ ነው። በተከልነው ቁጥር ውሃ አጣተለብን። ቦቴ እዚህ የተመረተ ነው። ለትራክ ባዲው እዚህ የተመረተ ነው። የቆርቆሮ ሽቶች በጣም ዘምነውና በውጭ ሀገር በሚናየው መልክ እዚህ የተመረተ ነው። አሁን የሚታሰው በጣም በርካታ ነገሮች ደግሞ ቀደም ስንወያይ እንደሰማችሁት አለ። እና በጣም ተስፋ ይሰጣል። እንደዚህ አይነት ወጣት ሰዎች እንደዚህ አይነት ኮምፕሌክስ ሰርተው ለኢትዮጵያ ጠቃሚ በሆነ መንገድ በኤክስፖርት መስክ ተሰማርተው በገቢ ብቻ ሳይሆን ሀርድ ክረንሲ በማመንጨትም ዶላር በማመንጨትም እያገዙ ያሉት ነገር ይበል የሚያስብል ነው። ሲደመር ኢትዮጵያ ትልቅ አገር ናት። ትልቅ አቅም አላት። ብዙ መስራት ትችላለች። ያላትን አቅም ማወቅ እና አንሎክ ማድረግ ነው። ያለንን ፖቴንሻል አንሎክ እያደረግን ከሄድ እንደዚህ እንደምታዩት እንግዲህ በአንድ ዓመት ይህን የሚያክል ነገር መስራት ከቻል በመንግስት ፕሮጀክት አፈጻጸም እየታየ የነበረው አስደናቂ ውጤት በፕራይቬት ሴክተሩም በሁለት ሶስት መንገድ ተጋብቷል። አንደኛ በሳይዝ ከፍ በማለት ትልቅ ስራ በመስራት፣ ሁለተኛ በጥራት ግሪን የሆነ ንጹህ ፓርኪንግ ያለው ልክ ውጭ ሀገር የሚታይ ይመስል ነገር እንደዚህ አይነት ያማረ ነገር መስራት፣ ሶስተኛ ፍጥነት። አመት እኮ ነው። ፖሊስ በአንድ ዓመት ተኩል ውስጥ ትልቅ ሴንተር ሰርቶ አስደምመን፣ የፕራይቬት ሴክተር ኤርጎኖሚክስ ገብቶት ኤስቴቲክ ገብቶት በዚህ ቢዩቲ ፋብሪካን መትከል ኢትዮጵያውያን ከቻሉ የምናስባትን የምናለማትን ታላቋን ሀገር ለማየት ለልጆቻችን ለማስረከብ በር ይከፍታል። እና ኢትዮጵያውያን በጣም ደስ ብሎኛል። ይሄ ደስታዬ እንዲጋባባችሁ እፈልጋለሁ። ወጣት ልጆቻችን ታላላቅ ስራ መስራት ጀምረዋል። በሁሉም ሴክተር የደከምንባቸው፣ የጮህንባቸው፣ የተናገርንባቸው፣ የለፋንባቸው ጉዳዮች ፍሬ ማፍራት እየጀመሩ ነው። ኢትዮጵያ የማንሰራራት ዘመኗን ጀምራለች። በዚህ አመት መጨረሻ ላይ አጠቃላይ ኢኮኖሚውን ስንገመግም ስናይ የምንሰማ ይሆናል። በሁሉም መስክ ከምንጠብቀው በላይ ከፍ ያለ ምርታ የሚታይበት አመት ነው ይህ አመት። ይህን ማጠናከር ያስፈልጋል፣ መተባበር ያስፈልጋል። የፕራይቬት ሴክተሩ ከሌብነት ታክስ ከማሸሽ በሾርት ከት ለመጠቀም ከመሞከር መሬት ከመደለል ትናንሽ ብር ከመለቃቀም ወጥቶ ተለቅ ያለ ገዘፍ ያለ ሀሳብ እንደዚህ ይዞ እንዲሰራ ለበርካታ ወጣቶች ስራ እድል እንዲፈጥር ሀገር በመገንባት ሂደት ውስጥ የሚጠበቅበትን አዎንታዊ ሚና እንዲጫወት ነው። በዚሁ አጋጣሚ አደራማት እንፈልገው። በታክስ ማጭበርበር ያሉ ጉዳዮች ተቋሞቻችን ሲጠነክሩ እንይዛቸዋለን። በሌብነት በድለላ ያለውን የጊዜ ጉዳይ ነው፣ እንይዛቸዋለን። ሌብነት በዘላቂ በሆነ መንገድ ቀጣይነት ባለው መንገድ አምራች አያደርግም፣ አዋጭ አያደርግም። አምራች የሚያደርገን የሚያዋጣን ለልጆቻችን የሚሸጋገር ጥርት ጽድት ያለ ሀብት የምንፈጥረው በእንደዚህ አይነት ስራ ነው። ለዚህ ደግሞ በጣም በርካታ ኢትዮጵያውያን አቅም አላቸው። ገንዘባቸውን ውጭ ሀገር ያስቀመጡ ሰዎች ወደ ሀገራቸው መልሶ ስራ ቢሰሩ፣ ባንኮች እንደነዚህ አይነት ስራዎች ይሁነኝ ብለው አስበው ቢደግፉ፣ የከተማ የክልል አመራሮች፣ የወረዳ የዞን አመራሮች እንደዚህ ያለ ለወጣቶች የስራ እድል የሚፈጥር ለኢትዮጵያ ተስፋ በሆኑ መስኮች ላይ ይሁነኝ ብለው ቢደግፉ የምንፈጥረውን ሀገር አስቡት። እኛ እዚህ ስንመጣ ስናይ፣ ችግሮች ስንፈታ፣ ይህንን ኢንዱስትሪ ከዛኛው ስናስተሳስር በዚያ መንገድ ነው ኢንዱስትሪው እየተሳለጠና የሚጠበቅበትን አበርክቶ ሊያስገኝ የሚችለው። ባለፉት ዓመታት በግብርና ሴክተር ያመጣነው አስደናቂ ውጤት በኢንዱስትሪ እንዲደገም በፕራይም ሚኒስትር ኦፊስ ስትሪንግ ኮሚቴ አቋቁመን ባለፉት ጥቂት ወራት በጣም አመርቂ ውጤት ያለው ስራ ተሰርቷል። ኢትዮጵያ ታምርት የሚለው የኢንዱስትሪያሊስት ግለሰቦችና ቡድኖች ችግር በመለየት በመፍታት ረገድ ብዙ ርቀት ሄደናል። ለምሳሌ ሲሚንቶ ሰሞኑን ለውጥ እንደመጣው በሁሉም ሴክተር እመርታዎች አሉ። ሌቦች አሉ፣ አጭበርባሪዎች አሉ፣ በአቋራጭ የሚሰሩ ሰዎች አሉ። በሌላ መንገድ ደግሞ ያን አቅንቶ አስተካክሎ የተሻለ ነገር ለመፍጠር የሚጥሩ ሰዎች አሉ እና ሲሰባሰብ በጣም አስደሳች አስደማሚ ነገር ነው። በእንደዚህ አይነት ስራ መሳተፍ የሚፈልጉ ሰዎች መጥተው ቢያዩ በጣም እንደኔ ደስተኛ የሚሆኑ ይመስለኛል። ኢትዮጵያን የሚወዱ የኢትዮጵያን እድገት የሚመኙ በኢትዮጵያ ውስጥ ያማረ ነገር ማየት የሚፈልጉ ሰዎች ጊዜ ሲኖራቸው እዚሁ ቅርብ ስለሆነ አቃቂ መጥተው እንዲጎበኙ መሰል ስራም እንዲያበዙ እንዲያበራክቱ በየቦታው እንደዚህ አይነት ስራ እየበዛ መሄድ አለበት እና ያንን ማሳካት ከቻል የኢትዮጵያን ብልጽግና ለማረጋገጥ ያለን ህልም የሚጨበጥ የሚታይ የሚዳሰስ እየሆነ ይሄዳልና በጣም ደስ ብሎኛል። ትልቅ ስራ ነው። የዚህን ኩባንያ ባለቤት ማመስገን እፈልጋለሁ። ይህ ስራ እዚህ ደረጃ ደርሶ
ውጤታማ እንዲሆን ያገዙ የመንግስትም የግልም የባንክ ተቋማትም ካሉ ማንኛውም የተሳተፈ ኢትዮጵያዊ ኩራት ሊሰማው ይገባል። መትከል ብቻ ሳይሆን ዛፎ ነው ስላየ ነው ፍሬ አፍርቶ ስላየ ነው። በጣም ለሁሉም የከበረ ምስጋና ማቅረብ ፈልጋለሁ። የኢትዮጵያ የማንሰራራት ዘመን ይቀጥላል። የኢትዮጵያ ብልጽግና ይቀጥላል። ልጆቻችን ደህነትን ተበቅለው በበለጸገች ኢትዮጵያ ላይ በኩራት እንዲኖሩ እንመኛለን። ፈጣሪያችን ደግሞ ያግዘናል፣ እናሳካዋለን።